የዓለም ባንክ ከገቢዎች ሚኒስቴር ጋር በመተባበር 13 የአፍሪካ ሀገራት በዲጂታል የታክስ አስተዳደር ዙሪያ የመከሩበት ዓለም አቀፍ ኮንፈረንስ በኢትዮጵያ ተካሂዷል። አሰራርን ዲጂታል በማድረግ የግብር ተገዥነትና የገቢ አሰባሰብን ማሻሻል በሚል ርዕስ በተካሄደው በዚህ ኮንፈረንስ ተሳታፊዎቹ የየሀገራቸውን የዲጂታል ታክስ አስተዳደርና ሌሎች የአሰራር ተሞክሯቸውን አቅርበዋል። በኮንፈረንሱ የገቢ አስተዳደር ዲጂታላይዜሽን፣ የገቢ ክፍል አመራር ሚና፣ የሳይበር ደህንነት ማሻሻያዎች፣ የፕሮጀክት አስተዳደር ቅደም ተከተል እንዲሁም ሌሎች ነጥቦች የተነሱ ሲሆን ሀገራት ያላቸውን ልምድ ለመለዋወጥ ያስቻለ መድረክ ነው ተብሏል። So the World Bank supports countries in Africa and around the world. የዓለም ባንክ የታክስ አስተዳደርን ቀልጣፋና ውጤታማነት ለማሻሻል በአፍሪካና በዓለም ዙሪያ ያሉ ሀገሮችን ይደግፋል። ዋና ዓላማውም የሀገር ውስጥ ገቢን በማሰባሰብ የህዝብ ጤና አገልግሎትን ለህብረተሰቡ ማዳረስና የአገልግሎት አሰጣጡን ማሻሻል ነው። ካየናቸው ጉዳዮች አንዱ አፍሪካ በታክስ አስተዳደር ረገድ ቴክኖሎጂን በመጠቀም ከሌሎች አህጉራት ትንሽ ወደ ኋላ ቀርታለች። ስለሆነም የዚህ ኮንፈረንስ ዓላማ በተለያዩ ሀገራት መካከል ያቻላቻ የመማርና የልምድ ልውውጥ ለማድረግ ነው። በዚህ ኮንፈረንስ ተባባሪ አዘጋጇ ኢትዮጵያን ጨምሮ የታክስ አስተዳደር ለማሻሻል በቴክኖሎጂ ጥሩ ልምድ ያካበቱ 13 የአፍሪካ ሀገራት ተሳትፈዋል። ከኢትዮጵያ ገቢዎች ሚኒስቴር ጋር ጥሩ ድጋፍና ትብብር አለን። የዚህ መድረክ ዋና ዓላማ ልምድ ማካፈል ነው። እናም ወደ መጡበት ሲመለሱ ይህን ትብብር መቀጠል ይችላሉ። በኮንፈረንሱ ዓለም የደረሰበትን የቴክኖሎጂ አቅምና የሰው ሰራሽ አስተውሎት እየሰራ ያለውን ስራ በግብር ስርዓት ውስጥ ማካተት የሚያስችሉ ጉዳዮች ቀርበውበታል። ኢትዮጵያም ያላትን ተሞክሮ አቅርባለች። የኢትዮጵያ ታክስ አስተዳደር እንደማንኛውም የአፍሪካ ሀገር ቀደም ብሎም የተጀማመሩ ነበሩ። ለምሳሌ ዛሬ ሲያቀርቡ የነበሩት እንደ ሩዋንዳ፣ ኡጋንዳ፣ ኬንያ የመሳሰሉት ሀገራት ቀደም ሲል የኢትዮጵያ ልምድ ይወስዱ ነበር። በተለይ ሲክታስ የሚባለውን የታክስ አድሚኒስትሬሽን ሲስተም ተግባራዊ ስናደርግ፣ እንደዚሁም የተለያዩ የህግ ማሻሻያዎችን ስናደርግ ከኛ ልምድ ይወስዱ ነበር። አሁን ላይ እንደኛም ሀገር ብዙ ፕላትፎርሞች አሉ። መሰረታዊ የሆነውን ኮር ቢዝነስ ሲክታስ ወደ አይታስ አለመቀየሩ ካልሆነ በስተቀር ሲክታስ የምንለውን ሲስተም በጣም ብዙ ፕላትፎርሞች ኢንትግሬት እንዲያደርጉ አድርገናል። እየሰራን ያለነው ሲስተም ተመሳሳይ ነው። ይህንኑ ካፕቸር የሚያደርግ ነው። በቢቱቢ የሚባለው ቢዝነስ ኢንቲቲስ ከቢዝነስ ኢንቲቲ ጋር የሚያደርጉትን ግብይት፣ ቢዝነስ ከከስተመርስ ጋር የሚያደርጉትን እንዲሁም ቢቱጂ ከገቨርንመንት ጋር የሚደረጉ ግብይቶችን ትሬስ የምናደርግበት፣ ይሄ ደግሞ በተለይ የቢቱጂ አማራጭን ከመንግስት የፋይናንስ ኢፍሚስ ጋር የምናስተሳስርበት ስለሆነ ኦልሞስት የኛም መንገድ በተመሳሳይ ትራክ ውስጥ እንዳለ ነው እያየን ያለ ነው። ዋናው ጉዳይ ይህንን ጨርሶ ወደ ተግባር ማዋል የሚለው ነው ማለት ነው።